አክብሮታይ ሰላምታችን በያላችሁበት ድረስ የተወደዳ ሸገርታ ምስ ቤተሰቦች እንዴት ናችሁ እለተ ሰኞ ህዳር 3 ቀን 2016 ዓ ም መረጃ ቅኝቶቻችን ቀጥለዋል በለቱ መረጃ ቅኝታችን ወቅታዊ ጉዳዮች እንዲሁም የመገናኛ ብዙን ትኩረት የሆኑ ጉዳዮች የሚደመጥ ይሆናል ተተለመደው ቤት ነጥቦቹን አስቀድመን እናስተዋወቃችሁ የታሪካዊቷ ላሊበላ ከተማ ፍጥጫ ዛሬም ቀጥለዋል ትብለዋል ወጥቷል መከላከያ ሰራዊት ላሊበላ ተቆጣጥረዋል ታዋቂ ሰዎች ላሊበላ እንታደግ የሚለውን ዘመቻ በቀጠሉ በት በዚህ ሰዓት ከስፍራው የሚወጡ ጥቆማዎችን በዝርዝር የምንመለከት ይሆናል ከዚህ ውጭ ትልቁን እስር ቤት ሰብረው ለማምለጥ የሞከሩት እስረኞች ላይ የወረደው የጥይት ሩምታ ና የተከሰተው የመቀሌው ፍጥጫ በመረጃ ቅኝታችን በዝርዝር የሚደመጥ ይሆናል ሌሎችም አገረኛ ጉዳዮች በለቱ የመረጃ ቅኝታችን ተካቷል እንደተለመደው እየሰማችሁን ራችሁ እንድትቆዩ አክብሮት ጋበዝን ወደ ቀዳሚ ጉዳያችን እናምራችሁ የታሪካዊቷ ላሊበላ ከተማ ፍጥጫ ዛሬም ቀጥሏል ፋኑ ፋኖቷል መከላከያ ሰራዊት ላሊበላን ተቆጣጥሯል ታዋቂ ሰዎች ላሊበላ እንታደግ የሚለውን ዘመቻ በቀጠሉበት በዚህ ወዛጋቢ መረጃዎችም የሚወጡ ይገኛሉ ባለፈው ሳምንት አጋማሽ ረብ የዓለም አቀፉን መገናኛ ብዙን ያነጋገረ ብርቱ ጦርነት ሲካሄድ ነበር ተብሏል በቱሪስት ማዕከሏ ላሊበላ አካባቢዋ ከዚያም የፋኖ ታጣቂዎች ተቋጥሯት የነበረችውን ከተማ ሙስለት ጠዋት ሲሆን መከላከያ ሰራዊትም ነገር በእግር ተከታትሎ ሐሙስ ለት በእጁ አስገብቷታል ከዚህ ፈጣን የወታደራዊ ና ፖለቲካ ክስተት በኋላ ከወደ ላሊበላ የሚወጡ መረጃዎች ጉራማ ናቸው የመረጃ ምንጮች እንደሚሉት ከጦርነቱ በኋላ ወንድ ልጅ ቤት ውስጥ አያድርም ይህ በላሊበላ ከተማ ና በዙሪያ በሚገኙ ገጠር ቀበሌዎች ያለ እውነታ ነው ምክንያቱ ደግሞ የመንግስት ኃይሎች ለፋኖ ቀለብ ታቀርባላችሁ ከለላት አድርጋላችሁ እንዲሁም ትብብር አድርጋችኋል በሚል እስር እስርና ድብደባን ጨምሮ ስር ስለሚፈጽሙ ነው ብለዋል የመረጃ ምንጮች እንደሚሉት በከተማዋ ከፍተኛ የሚባል ሰብዊ መብ ሰት እየተፈጸመ ነው ለአብነት ያህል ያቀረቡት ማስረጃ በላሊበላ በርካያ ወጣቶች ተረሽነዋል ስምንት ወጣቶች ከከተማ ቦጣ ወደ አለ ስፍራ ተወስደው ተረሽኗል ያሉ ሲሆን ከመንግስት በኩል ግን ይህ ዘገባ እስከተጠናቀረበት ጊዜ ድረስ ማረጋገጫ አልተሰጠም ከዚህ ውጪ ከቤታቸው ተይዘው ወደ አልታወቀ ካምፕ የተወሰዱ በርካያ ወጣቶችም አሉ ሲሉ ምንጮች ተናግረዋል አፈሳውን በተመለከተ በርከት ያሉ የሃይማኖት አባቶችም ጭምር በጸጥታሪዎች ኃይሎች ተይዘው እንደታሰሩ የተሰማ ሲሆን መነኮሳት እስሩ እንዲቆም በመቃወም የመንግስት ባለስልጣናትና የመከላከያ ስራዊት መኮንኖችን ምላሾችንም እንዳነጋገሩ ታውቋል ነገር ግን በአካባቢው ለሚገኙ መነኮሳት የተሰጠው ምላሽ ከበላይ አካል ታዘና ትእዛዙንም መፈጸም አለበት የሚል እንደሆነ የከተማ ምንጮች አስታውቀዋል በላሊበላ ከተማ ተፈጽሟል የተባለው ሰብአዊ መብቶች ጥሰት ብቻ ሳይሆን የንብረት ዝርፊያ ነው ተብሏል ለአብነት ያህል ላፕቶፖች ስልኮች ወርቅ ቤቶችና ና ሽቀጣሽቀት ተዘርፏል በሚል ነው የተገለጸው ላሊበላ የቱሪስት ከተማ ነች በዚህም ምክንያት በርካታ አስጎብኝ ድርጅቶች በስፍሮ ይንቀሳቀሳሉ ከእነዚህ መካከል አንድ አስጎብኝ ድርጅት ውስጥ ሰራለ ያለ ግለሰብ እንደተናገ የተናገረው ከሆነ ለዚህ ስራ ስጠቀምባቸው የነበሩ ላፕቶፖች ስልኮች እና ሌሎችም ቁሳቁሶች ለብርበራ በሚል ተወስደውብኛል ነው ያለው ሆኖም ግን ከሰሞኑ በነበረ ሁኔታ አንጻር ከታየ ከትናንትና ሁለት ጀምሮ በላሊበላ የተረጋገ የሚመስል ሁኔታ እንዳለ የተሰማ ሲሆን ውስን የሰዎች እንቅስቃሴ እንደተመለከቱ ምንጮች ጠቁመዋል በላሊበላ ከተማ የተደረገውን ግጭት ተከትሎ ከ አንዱ ፍልፍል አብያተ ክርስቲያናት መካከል በጥቂቶቹ ላይ በጥይት ፍንጣሪ ጉዳት እንደደረሰ ሲነገር የነበረ ሲሆን ጉዳዩም በአለም አቀፍ ደረጃ መነጋገሪያ ሆኖ ነበር ለአብነት ያህል ሚዲያዎች ቅርሱን አደጋ ላይ የጣለ ግጭት ተደርጓል ሲሉም ዘግበው ነበር በዚህም ቢያውቅ ሰዎች የተሳተፉበት ላሊበላ እንታደቅ የሚል ዘመቻ የተጀመረ ሲሆን ይህ ዘመቻ የተቀጣጠለው ኢትዮጵያ ኦርቶዶክስ ተዋረ ቤተ ክርስቲያን በሰሜን ወሎ አገረ ስብከት መግለጫ ማውጣቷን ተከትሎ ነው ከነዚህ ታዋቂ ሰዎች መካከል ለቤተ እምነቱ ቅርብ የሆነችው መሰረት መብራቴ ትኩረት ለላሊበላ ስትል በማህበራዊ ትስስር ገጾቿ ላይ ያሰፈረች ሲሆን ላሊበላ አስደናቂ ኪነ ህንጻ የአባቶቻችን ታሪክ አሻራ የቤተ ክርስቲያን ጥበብ መገለጫ ብሎም የአገር ቅርስ የሆነን የላሊበላ ውቅራ ቤተ ክርስቲያናትን ከመጥፋት መታደግ የወላችን ሀላፊነት ነው መቶ ሺዎች የሚከታተሉት ገጹ አስፍራለች። የአማራ ክልል መንግስት ግን ይህ ዘመቻ የኖርነት ጠግ ነው ሲል ማጣጣሉን ተመልክተናል ቀደም ባሉት ጥቂት ቀናት ውስጥ የኢትዮጵያ ኦርቶዶክስ ተዋሮ ቤተክርስቲያን የላሊበላ ቤተክርስቲያናት በጦርነት አደጋ ውስጥ መሆናቸውን አሳውቃ ነበር የሰሜን ወሎ ዞን አሳረር ግን አለም ሁሉ ለኔ ብሎ በሚሳሳለት የላሊበላ ቅርስ ላይ ክፉ ነገር ማናፈስና መመኘት የኖር ጥግ ነው ሲል መረጃውን አጣጥሎታል የሰሜን ወሎ ዞን አሳራሪ አራጌመር የዞኑን ወቅት ሁኔታ የተመለከቱ መረጃዎችን ለክሉ መገናኛ ብዙን ሰጥቷል እንደ ሪ ገለጻ የዞኑ ሰላም ወዳድ ህዝብ ተከስቶ የነበረው የሰላም እጦት ችግር እንዲቀረፍ ሰፊ ርብርብ ሲያደርግ ቆይቷል በመሆኑም አሁን ላይ በሁሉም የዞኑ አካባቢዎች አንጻራዊ ሰላም ሰፍኖ ወደ መደበኛ የልማት ስራ ተገብቷል ነው ያሉት ይሁን እንጂ ጽንፈኛ ያሏቸው ታጣቂዎች ከሰሞኑ ወደ ላሊበላ ከተማ ገብተው የከተማዋን ነዋሪዎች ወደ ዳግም ምስቀልቅል ሊያስገባ የሚችል ድርጊት ፈጽመዋል ብለዋል በዚህም ምክንያት የህዝብ መገልገያ ንብረቶች ወድመዋል ተቃጥለዋልም ነው ያሉት ይህም ሰላም ወዳዱንና ሴቱን አክባሪውን የላሊበላ ህዝብ ያስቆጣ ተግባር ነበር ብለዋል ዋና አስተዳዳሪው በመገዳደል የሚፈታ አንድም ጥያቄ አይኖርም ያሉት አስተዳዳሪው ቤተ እምነቶች ውስጥ ጥለሉ ሰዎች ሳይቀር በግፍ ተገድለዋል ብለዋል የድርጊት ከላሊበላ ነዋሪዎች ስ ከአማራዊ ስነልቦና ውቅርም ያፈነገጠ ነውና ና መላው የሰሜን ወሎን ህዝብ አሳዝኗል ብለዋል አሁን ላይ ወደ ላሊበላ ከተማ የዞኑ ጸጥ አካላትና የአገር መከላከያ ስራዊት ገብተው ህግ የማስከበር የዘወትር ስራቸውን እያከናወኑ ስለመሆኑም አስተዳዳሪው ገልጿል የከተማ የአገር ሽማግሌዎች የሃይማኖት አባቶችና ነዋሪዎች ከመንግስት የጸጥ አካላት ጋር ተከታታይ ሰላም እያደረጉ ስለመሆኑም ገልጿል ህዝብን አሳዝኖ ያለፈው ድርጊት ዳግም እንዳይከሰት ነዋሪዎች ከመንግስት ጸጥታ አካላት ጋር በቅርበት እየሰሩ ነው ብለዋል ያልሆነውን ሆነ በማለት ላሊበላ በማህበራዊ ሚዲያ የሚሰራጨው የሰት መረጃ መበረከቱንም ገልጿዋል በተለይም ላሊበላው ቅራቢያ አክተ ላይ ጉዳት እንደደረሰ በማስመሰል በርካታ የአሰት መረጃዎች እየተናፈሱ ነው ብለዋል ላሊበላ እንኳን ስለ ኢትዮጵያ መከላከያ ሰራዊት ለዓለም ህዝቦች ሁሉ ሀብት ነው በመሆኑም ጥብቅ ጥበቃና ጥንቃቄ እየተደረገለት ነው ሲሉ አስተዳዳሪው ተናግረዋል ላሊበላ ከተማና ቅርሶች በማህበራዊ ስስር ገጾች የሚናፈሰው ወሬ ሁሉ ፍጹም ከእውነት የራቀ ነው ሲሉም አረጋግጸዋል ከኢትዮጵያ ም አልፎ አለም ሁሉ ለእኔ ብሎ በሚሳሳለት የላሊበላ ቅርስ ላይ ክፉ ነገር ማናፈስ ና መመኘት የነውር ጥግ ነው መሆኑም እንዲ አይነት ከእውነት የራቀውሬ ሬ ሊቆም ይገባል ሲሉም አስገንጽበዋል በከተማው አሁን ላይ አንጻራዊ ሰላም ሰፍኖ ነዋሪዎችን በነጻነት የተንቀሳቀሱ የንግድ ተቋማት የተለመደ አገልግሎታቸውን እየሰጡ ነው ብለዋል ማህበረሰቡ ሰላም እንደሚበጅ ስለሚገነዘብ ከአተ ውይቶችን እያደረገ አጥፊዎችንም እየመከረ ከዚያ ፈነገጡ ካሉም በህግ አግባብ እየጠየቀ ነው ብለዋል ዋና አስተዳዳሪው ሆኖም ግን ከቅናት በፊት የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብጹዕ አቡነ ኤርሚያስ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቴሌቪዥን በሰጡት መግለጫ ቅዱስ ሲዶጠሩት ቅርስ በጦርነት ሳቢያ አደጋ ላይ ሆኗል በማለት ገልጸው ነበር የቅዱስ ላሊበላ ባያተ ክርስቲያናት በጦርነት ምክንያት የአደጋ ስጋት ላይ መሆናቸውን ብጹነታቸው ቅርሱ ከስጋት ቀጠና ነጻ እንዲሆን ሁሉም አካላት የድርሻቸውን እንዲወጡ ጥሪ አቅርበዋል በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በሰሜን ወሎ አገረ ስብከት የሚገኙት የቅዱስ ላሊበላ ወቀራ ባያተ ክርስቲያናት በ9 ዓመታት ውስጥ ብዙ መከራን ተሻግሪው ጣሊያን ወረራን አልፈዋል እንዲሁም በየዘመናቱ በተፈጠሩ የእርስ በርስ ጦርነቶች ጉዳት ሳይደርሱባቸው እዚህ ደርሰዋል ይሁን እንጂ አሁን ባለንበት ዘመን ግን በአካባቢው የተፈጠረው ከፍተኛ የሰላም እጦትና ጦርነት ምክንያት ከፍተኛ አደጋ ስጋት ላይ መውደቃቸውን ነበር ብጽ አቡነ ኤርሚያስ የሀገረ ስብከቱ ሊቀጳጳስ ለኢኦቲ ቲቪ በሰጡት ቃል ምልስ የገለጹት ብጹነታቸው ቅዱስን ቅርስ ከስጋት ነጻ ለማድረግ ይቻል ዘንድ ሁሉም አካል ወደ ሰላም መድረክ ምጣት እንዳለበት በቅድሚያ የጠቆሙ ሲሆን ይህ ካልሆነ ግን ቅዱሱን ቅርስ መጠበቅና የአባቶችን አደራ እንዳንበላ በአካባቢው ጦርነት ድምጽ እንዳይሰማ መደረ ማድረግ አለበት ባይ ናቸው መጨረሻም ብጹ አቡነ ኤርሚያስ የሀገረ ስብከቱ ጳጳስ የቅዱስ ላሊበላ ቅርስና ያምልኮ ቦታ ወቅታዊ ጉዳይ ላይ ባርሽ አካላት ቅዱሱ ቅርስ ከአደጋ ስጋት ውጭ እንዲሆን አለም አቀፍ ተቋማት የመንግስት አካላት እንዲሁም የቅዱሱ ቅርስ የጋር ሀብትነት የሚያሳስበው ሁሉ በጉዳዩ ላይ በጎ ተጽዕኖ በማሳደር ድምጽ እንዲሆን ጥሪ አቅርበዋል ከዚሁ ከአማራ ክልል ጋር በተያዘ የተሰማው መረጃ በወልዲያ ከተማ አካባቢ ከሰሞኑ የከባድ መሰሪያ ድብደባ መፈጸሙን ነው ከሰሜን ወሎ ዞን መዲና ወልዲያ አቅራቢያ ሰዋ ሜዳ ና ልደታ በተባሉ መንደሮች አራት የከባድ ጦር መሰሪያ ድብደባዎች ተፈጽሟል ተባለው በዚህ ምክንያት አራት ሰዎች ከባድ ጉዳት እንደደረሰባቸው የተነገረ ሲሆን ሁለቱ ከባድ የተባለ ጉዳት ስለደረሰባቸው ህይወታቸው አስጊ ነው ተብሏል ከዚህ ውጭ በርካታ መኖሪያ ቤቶችም ተቃጥሏል ነው የተባለው ከከባድ መሳሪያ ተኩሱ በኋላ የመከላከያ ሰራዊት ወደ ስፍራዎቹ ገብቷል። በደቡብ ወሎ ከሰሞኑ የፋኑ እንቅስቃሴ አይሏል ተብሏል ባለፈው ሳምንት ወደ ውጭ ሌና ሀይቅ ከተሞች የገባው የፋንኖ ታጣቂ ቡድን ሰፊ ቁጥር ያለው እንደሆነ የተሰማ ሲሆን ከሰሞኑ ወደ ኮምቦልቻ ከተማ ሊገባ ይችላል የሚል ስጋት እንዳለ ነው ከአካባቢ የሚሰሙ ጥቆማዎች የሚያሳዩት ከዚህ ምዕራብ ወሎ ተብለው የሚጠሩ በርካታ ወረዳዎች ለአብነት ያህል አጅባር ለአምቦ አማራ ሳይንት ሳይንት አጅባር ከለላ ደንሳና መሀል ሳይንት በርካታ የፋኖ ታጣቂዎች በስፋት እንደገቡ ነው የሚሰማው በተያዘም በዚሁ በምዕራብ ወሎ መካነ ሰላም ከተማ አቅራቢያ ደንቆሮ ጫካ እየተባለ የሚጠራ ስፍራ መከላከያ ሰራዊት ና በፋኖ ታጣቂዎች መካከል የተክሱ ልውጥ መደረጉን ምንጮች ጠቁመዋል ያም ሆኖ የተክሱ ልውጥ ያደርሰው ጉዳት የለም የተባለ ሲሆን በአካባቢ ተኮሱ ከባድ መሳሪያዎችም ዋነኛ አለማቸው የካቢኔ አባላትና ሚሊሻዎች ከጥቃት እንዲያመልጡ የተደረገ ከባድ መሳሪያ ሽፋን ነው ተብሏል በዚህም ሳቢያ በከተማ ዙሪያ ከባድ የሚባል ውጥረት አለን የተባለው መረጃ ቅኝታችን እንድቀጥል ነው ወደ ሁለተኛው ጉዳያችን አምራችሁ ከመቀሌ ትልቁ ሆኒ ቤት ልማምለጥ በተደረገ ሙከራ አራት እስረኞች መገደላቸው ተሰማ በትግራይ ክልል መቀሌ ታራሚዎች ከሆኒ ቤት ልማምለጥ ባደረጉት ሙከራ አራቱ ጸጥታ ያሎች መገደላቸውን የክሉ ቴሌቪዥን ዘግቧል ቅዳሜ ሂዳር 1 2016 ምሽት ላይ 125 የሚኑ እስረኞች ተረኛ የማረሚያ ቤቱ ጠባቂዎችን በማጥቃት በመቀሌ ትልቁ ከሆነ ወህኒ ቤት ልማምለጥ ሞክረዋል ተብሏል የመቀሌ ዞን ተብሎ የሚጠሩ የከተማ ትልቁ ማረሚያ ቤት በጠባቂዎችና በእስረኞች መካከል ግጭት መፈጠሩንም በማህበራዊ መገናኛ ዘዴዎች እየተንሸራሸረ ነበር ቅዳሜ ከምሽቱ 11 ሰዓት ተኩል 20 ፖሊሶች ላይ ጥቃት መክፈት የሶስት ህንፃዎቹን በር በመስበር ሊያመልጡ እንደመኮሩም የትግራይ ቴሌቪዥን የማረሚያ ቤቱን አስተባባሪ ኮማንደር አማኑኤል ፍሳን ዋቢ አድርጎ ዘግበዋል ተራሚዎቹ ከእስር ቤቱ ምግብ ማብሰያ ክፍል ቢሏ በመውሰድ በፖሊሶች ላይ ጥቃት ሰንዝረው ለማምለጥ ይሞክሩም 112ቱ በቁጥጥር ስር መዋላቸው ተዘግበዋል ተራሚዎቹ እንዲያመልጡ ለማድረግ በተወሰደው እርምጃ ራቱ ህይወታቸው ማለፉንም አስተባባሪው ተናግሯል። ታራሚዎቹ ሞባይል ስልኮችን ወስደው እንደነበርም ተገልጿል ዘገባው ሊያመልጡ ከሞከሩት ውስጥ 112 ታራሚዎች በቁጥር ስር መዋላቸውን ቢገልጽም ያመለጡ እንዳለ ያለው ነገር የለም ታራሚዎቹ እንዳያመልጡ ለማድረግ በተደረገው ሙከራ አራት ጸጥታ ኃይል አባላት ከባድ ጉዳት ሲደርስባቸው ሶስቱ ደግሞ ቀላል ጉዳት መድረሱንም ጣቢያው ጨምሮ ዘግበዋል ለሁለት ዓመታት የዘለቀውን ደም አፋሳሽ ጦርነት ተከትሎ በትግራይ የተለያዩ አካባቢዎች የተለያዩ ተለያዩ ወንጀሎች መበራከታቸው የተዘገበ ይገኛል በትጥቅ የታገዙ ዘረፋዎች እንዲሁም ግድያዎች አሳሳቢ ደረጃ ላይ መድረሳቸውን ነዋሪዎች ለቢቢሲ ተናግረዋል የትግራይ ክልል ጊዜ አሳር ጌታቸው ረዳ ከጥቂት ወራት በፊት በክልሉ መንግስታቸው የማያውቀው የግል ለማድረሚያ ቤቶችን ጨምሮ የስርቆት ወንጀሎች መበራከታቸውን ተናግረው ነበር ለማምለጥ ሞክረዋል በተባሉ እስረኞች መካከል የተፈጠረው ግጭት ውርለት መቀጠሉን የቴሌቪዥኑ ዘገባ ያሳያል ሌሎች መረጃዎችን ጨምርላችሁ 18ኛው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን ብሔራዊ አንድነትን በማስጠበቅ የእኩልነትና የአብረውነት ሴትን በሚያጎለብት እውነቶች እንደሚከበር የፌዴሬሽን ምክር ቤት አስታወቀ የፌዴሬሽን ምክር ቤት አፈጉብ ያገኘው ተሻገሪ በአሉን አካባቢ አስመልክተው ለመገናኛ ብዙ መግለጫ ሰጥተዋል መግለጫቸው መ 18ኛው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን ብዛሀነትና እኩልነት ለሀገራዊ አንድነት በሚል መሪ ሀሳብ በሶማሌ ክልል ጅግጅጋ ከተማ ይከበራል ብለዋል በአሉም በሁሉም ክልሎች በተለያዩ ዝግጅቶች ማክበር ዳር 29 2016 ከተማ የማጠቃለያ ፕሮግራም እንደሚካሄድ ገልጸዋል የብሄሮች የብሔሮች ብሔረሰቦችና ህዝቦች ቀን በዓል ህብረ ብሔራዊ አንድነትን በማስጠበቅ የእኩልነትና የአብረውነት ስሪትን በሚያጎለብት ሁነቶች ለማክበር ዝግጅት እየተደረገ መሆኑን ተናግረዋል በአሉም ህዳር 25 የወንድ ማማችነት ቀን ህዳር 26 የብዛሃነት ቀን ዳር 27 የአብረውነት ቀን ዳር 28 የመደመር ቀን ህዳር 29 የኢትዮጵያ ቀን በሚል መሪያ ሀሳቦች እንደሚከበር አንስተዋል በጅግጅጋ ከተማ በሚኖረው ዝግጅትም የባህል አልባሳት ትዕይንት ስፖርታዊ ውድድር የንግድ ትርትና ባዛር የምክክር መድረግና ሲምፖዚየም እንደሚካሄድ ነው ያስታወቁት የፌዴሬሽን ምክር ቤት ሀገሪቱ ኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን መያዝ 21 ቀን 1998 ዓ ም በሶስተኛ የፓርላማ ዘመን በአንደኛ ዓመት ስራ ዘመን በሁለተኛ መደበኛ ስብሰባ በየዓመቱ እንዲከበር ውሳኔ ማሳለፉ ይታወሳል በኦሮሚያ ክልል ምስራቅ ቡረና ዞን ሊበል ወረዳ በኦሮሞ ነፃነት ሰራዊት ወይም መንግስት ሸኔ በሚለው ምክንያት የራቀውን ሰላም ለመመለስ ያለመዊ ተካሂደዋል በውይቱ የኮሮ አዛዥ ና የዞን ዋና ሳሪን ጨምሮ ከፍተኛ ወታደራዊና ና ሲቪል አምራሮች እንዲሁም የገንዳ ሲሚንቶ ቀበሌ የህብረተሰብ ክፍሎች ተገኝተዋል የኮሮ አዛዥ ኮሎኔል ግርማ እያለ ሸኔ ህዝባዊ ነኝ በሚል ማታሊያ በንጹዋን አንደም ራሱን የማደለብ ተግባር ከመፈጸም ውጪ ይህን የሚባል ህዝባዊ አመለካከት የሌለው የዘራፊ ስብስብ መሆኑን ገልጸዋል ይህን የሽብር ሲሉ የጠሩት ቡድን ከህዝብ ነጥሎ መምታት እንደሚገባ አጽንኦት ሰጥተው ተናግረዋል ሀገር ለማፍረስ ና የህዝብን ስቃይ ለማራዘም በየትኛውም የሀገሪቱ ክፍል የሚንቀሳቀሱ አመፀኞች ሽብርተኞች ከኢትዮጵያ ምድር ለማጥፋት ሰራዊቱ የጀመረው ተልኮ እንዲሳካ መላው ህዝብ የሚጠበቅበትን ሊወጣ ይገባል ሲሉም ተናግረዋል በተለይም ለአመታት በኦሮሚያ ጫካ አካባቢዎች ተደብቀ ህዝብን እየገደለ ያለውን ታጣቂ ቡድን እስከ ወዳኛው ለማጥፋት የሚደረገው ርብርብ ሁሉም ድጋፉን አጠናክሮ እንዲቀጥል ጥሪ አቅርበዋል የምስራቅ ቡረና ዞን ዋና አሳዳሪ አቶ አብድራ ሁሴን በበኩላቸው የዞኑ መንግስትና ህዝብ ለሰላም ካለው ቁርጠኝነት ና በሰራዊቱ ድንቅ የተልኮ አፈጻጸ በዞኑ የሚንቀሳቀሰውን የሸኔ ታጣቂ ቡድን ትርጉም ወደማይሰጥ ደረጃ ማውረድ መቻሉን ተናግረዋል በውይይት የተሳተፉ የህብረተሰብ ክፍሎችም በሸኔ ግድያ ና ዝርፊያ ምክንያት ጉዳት የደረሰባቸው መሆኑን ገልጸው ቡድኑን ለማጥፋት ከጸጥታ ኃይሉ ጋር በቅንጅት እንደሚሰሩ አረጋግጠዋል ተብሏል የዕለቱ መረጃ ቅኝታችን አበቃ በያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኘን ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን